ሰላም ሰላም፣ እንደምን ቆያችሁ ውድ የቻናል ተከታታዮች። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እኔ ተመስገን እባላለሁ። በዛሬ ቪዲዮ ላይ ዊንዶው 11 ተጠቃሚ ከሆናችሁ የዊንዶው 11ን እንዴት ማፍጠን እንደሚቻል እናያለን። ለቻናል አዲሱ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ኮሜንት ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ተመልሻለሁ። በዛሬው ቪዲዮ ላይ ዊንዶው 11 ሲነሳ በጣም ይዘገይባችሁ ከሆነ እነዚህን ሴቲንጎችን በማስተካከል ዊንዶው 11ን ማፍጠን ትችላላችሁ ማለት ነው። እነዚህም እዚሁ ኮምፒውተሩ ላይ ሴቲንጉ ላይ ያሉ ነገሮች ናቸው። ስለዚህ አጠቃላይ ዊንዶው ሴቲንግ ላይ ነው የምንሄደው። ሴቲንግ ላይ ከሄድን በኋላ ሴቲንግ ላይ ያሉ ነገሮችን ማስተካከል እንችላለን። ሴቲንጉን ለማግኘት ዊንዶው ምልክት ላይ ፕሬስ ስታደርጉ ሴቲንግ ሚል አለ፣ ወይም እዛው ራይት ክሊክ ብታደርጉ ሴቲንግ ሚል ይመጣላችኋል ማለት ነው። ሴቲንግ ብላችሁ ማግኘት ትችላላችሁ። ቀጥታ ግን ዊንዶው ምልክት ላይ ክሊክ ብታደርጉ ቀጥታ ሴቲንጉን ማግኘት ትችላላችሁ። ስለዚህ የመጀመሪያው ምን እናደርጋለን? በጣም ኖቲፊኬሽን እየመጣ ሲያስቸግር ኮምፒውተሮች ሊዘገዩ ይችላሉ። እያንዳንዱ የጫናችሁት አፕሊኬሽን ኖቲፋይ የሚያደርጋችሁ ከሆነ ለምሳሌ ቴሌግራም ሳትከፍቱ ኖቲፋይ የሚያደርግ ከሆነ፣ ኢሜል ኖቲፋይ የሚያደርግ ከሆነ ኖቲፊኬሽን መዝጋት አለብን ማለት ነው። ስለዚህ ኖቲፊኬሽኑን የት ነው የምናገኘው? ሲስተም ላይ ትገቡና እዚች ሲስተም ትላለች። ሲስተም ላይ ትሄዱና ጀስት ኖቲፋይ ኖቲፊኬሽን ላይ የሚመጡ እያንዳንዱን አፕሊኬሽኖችን ምን ማድረግ ነው እናንተ ጋር። አይሆፕ በጣም ብዙ አፕሊኬሽኖች ኦን ሆነው ነው ያሉት። እኔ ሁሉንም ኦፍ አድርጌያቸዋለሁ ማለት ነው። ከማንም ኖቲፊኬሽን እንዲመጣ አልፈልግም። ስለዚህ ምን አድርጌያለሁ? ኦፍ አድርጌያለሁ። ይሄ ሁሉ አፕሊኬሽን ኦን ከሆነ ኖቲፊኬሽን ይመጣል። ያ ማለት ኮምፒውተሩ በጣም ይደክማል ማለት ነው። ስለዚህ ይሄኛው አንደኛው ሴቲንግ ነው። ሁለተኛው ስቶሬጅ ሴንስ ነው የሚባለው። ስቶሬጅ ሴንስ ላይ ስትሄዱ ጀስት እነዚህ ቴምፖራሪ የሆኑ ፋይሎችን በቀላሉ ምን ማድረግ ትችላላችሁ? ዲሊት ማድረግ ትችላላችሁ። ክሊን አፕ ምትላለች። እዚች ክሊን አፕ ላይ ፕሬስ አድርግ። ሙሉ ቴምፖራሪ የሆኑ ነገሮችን ምን ማድረግ እችላለሁ? ክሊን ማድረግ እችላለሁ ማለት ነው። እነዚህን ክሊን ብታደርጉ ብዙም አሁን 195 ሜጋባይት ዳታ ክሊን ታደርጋላችሁ። ምክንያቱም በጣም እነዚህ ብዙ ጊዜ ስትጠቀሙ ስቶሪ ሴቭ አድርጎ ቴምፖራሪ ፋይል ሎካል ዲስካችሁን ስለሚያጨናንቅ እነዚህን ምን ማድረግ ነው ስቶሬጅ ሴንስ ላይ ገብታችሁ ማጥፋት ማስተካከል ትችላላችሁ። ይሄ በጣም ጠቃሚ ነው። ስቶሬጅ ሴንስ እንዳያደርግ የምትፈልጉ ከሆነ ደግሞ እችን ምን ማድረግ ነው ኦፍ ማድረግ አለባችሁ። ቴምፖራሪ ነገሮችን ፋይሎችን ሴቭ እንዳያደርግ የምትፈልጉ ከሆነ እነዚህን ኦፍ ማድረግ ያስፈልጋል። ሶስተኛው ደግሞ አድቫንስድ ኦፕሽን ላይ ማስቀመጥ ማለት ነው። ይሄኛውን አድቫንስድ ኦፕሽንን ደግሞ ለማግኘት ስታርት ላይ ትገባላችሁ። አድቫንስድ ብላችሁ ትጽፋላችሁ። አድቫንስድ እዚች ጋር ስትገቡ ቪው አድቫንስድ ሲስተም ሴቲንግ እዚህ ላይ ትገባላችሁ። እዚህ ላይ ምን ታደርጋላችሁ? ኮምፒውተራችሁን በቤስት ፐርፎርማንስ ላይ እንድታደርጉ ይረዳችኋል ማለት ነው። ስለዚህ እዚች ጋር ፐርፎርማንስ ላይ ትገቡና የኮምፒውተራችሁ ቪዥዋል ኢፌክት ኮምፒውተራችሁን በጣም ዲግሬድ የሚያደርግ ከሆነ ይሄን ቪዥዋል ኢፌክት ወደ ቤስት ፐርፎርማንስ ላይ ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ላይ ነው የሁላችሁም ያለው ቀድሞ። ይህን እነዚህ ሁሉ ይሰራሉ ማለት ነው። ያ ሲሰሩ ደግሞ እነዚህ ከሰሩ ኮምፒውተራችሁ በጣም እየደከመ ስለሚሄድ ቤስት ፐርፎርማንስ ላይ ታስቀምጡና እናንተ የምትፈልጉትን ብቻ ሴሌክት አርጋችሁ ኦን ማድረግ ትችላላችሁ። ኦን አርጋችሁ እናንተ የምትፈልጉትን ብቻ ኦን አርጋችሁ ትተዋላችሁ። ከዛ አፕላይ ኦኬ ስትሉ ኮምፒውተራችሁ ፐርፎርማንስ በጣም ይጨምራል ማለት ነው። ይሄኛውም በጣም ጠቃሚ ነው። ሌላኛው ደግሞ ታስክ ማኔጀር ላይ ገብታችሁ ስታርታፕ ፕሮግራሞችን መቀነስ። ኮምፒውተሩ ሲነሳ ብዙ ፕሮግራሞች አብረውት ነው የሚነሱ። እነዚህም ፕሮግራሞች ኮምፒውተሩ ሲነሳ በጣም ያዘገዩት። ስለዚህ እነዚህን ፕሮግራሞች መቀነስ ያስፈልጋል። ስለዚህ ይህን ለማድረግ ደግሞ ኪቦርዳችሁ ላይ የዊንዶው የኮንትሮል ምልክት ሺፍት እና ስኬፕ፣ ስኬፕ ማለት የኪቦርዳችሁ የመጀመሪያዋ ኪ ማለት ነው። እሷ ላይ ፕሬስ ታደርጉና ሶስቱን ፕሬስ ካደረጋችሁ በኋላ ይሄ ይመጣል ማለት ነው። እዚህ ላይ ስታርታፕ የሚለውን ታገኛላችሁ። ስታርታፕ የሚለውን ስታገኙ እናንተ ላይ የመጡት ሁሉ እኔ ዲዜብል አድርጌ በብዛት ብዙዎቹን ዲዜብል አድርጌያለሁ። እናንተ ላይ የመጡት ሁሉ እኔብል የሆኑት ሁሉ ኮምፒውተሮች ሲነሳ አብረው የሚነሱ ፕሮግራሞች ናቸው። ስለዚህ እነዚህ ፕሮግራሞች ምን ያደርጋሉ? ኮምፒውተራችሁ ቶሎ እንዳይነሳ ያደርጋሉ። እያንዳንዱ አፕሊኬሽን ራሱን እስከሚከፍት ድረስ ኮምፒውተራችሁ በጣም ይዘገያል ማለት ነው። ባይዘ ሲዘጋም እንደዛ ነው የሚሆንባችሁ ማለት ነው። እነዚህ ፕሮግራሞች ራሳቸውን እስከሚዘጉ ኮምፒውተራችሁም ይቆያል ማለት ነው። ስለዚህ ምን ታደርጋላችሁ? ለምሳሌ አዶቢ ክሪኤቲቭ ክላውድ ዲዜብል ነው እኔ ላይ። እዚህ ላይ ራይት ክሊክ አድርጌ ኤኔብል ካልኩ ይሄ አዶቢ ክሪኤቲቭ ክላውድ ኮምፒውተሩ ሲነሳ አብሮ ይነሳል ማለት ነው። ስለዚህ እነዚህን ምን ማድረግ አለባችሁ? ዲዜብል
ማድረግ አለባችሁ። ብዙ ሶፍትዌሮች አሉ እና ተጫናችኋቸው። እነዚህ ሶፍትዌሮች ኮምፒውተሩ ሲነሳ እንዳይነሳ የምትፈልጉ ከሆነ ሁሉንም ዲዜብል ስታደርጉ ኮምፒውተራችሁ ፍጥነት በጣም ይጨምራል ማለት ነው። እኔ ኮምፒውተሬ ብዙም ሳያስቸግረኝ ፍጥነቱ ምንም ሳያስቸግረኝ በጣም እየተጠቀሙ ስለሆነ ነው ማለት ነው። ስለዚህ እነዚህ አራቱ በጣም ጠቃሚ ናቸው ማለት ነው ኮምፒውተራችሁን ለማፍጠን። ከዚህ በፊት ኮምፒውተርን ለማፍጠን የምትጠቀሟቸውን ቪዲዮዎች ሰርቻቸዋለሁ። እነዚህን ቪዲዮዎችን ተጨማሪ ማየት ትችላላችሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች ሁሌም ሰብስክራይብ ማድረጋችሁን እንዳትረሱ። በሰላም ይቆዩ።